በ1258 ዓመተ ልደት የታላቁ ኦቶማን መንግስት መስራች የሆነው ኦስማን በሶጉት ከተማ ውስጥ ተወለደ። አባቱ ኦስማን ጋዚ ሶስት ወንድ ልጆች ነበሩት። የእናቱ ስም ሐሊሜ ሐቱን ይባላል። ኦስማን ጋዚ ሶጉት ውስጥ የሚገኘው የካይስሮ መንግስት መንበር ሲቆጣጠር 23 ዓመቱ ነበር። አባቱ ከሞተ በኋላ ዙፋኑን ተረክቦ እስከ ሞተበት 1326 ዓመት ድረስ ለ27 ዓመታት ያህል መርቷል። ዙፋኑ ከተቆናጠጠ በኋላ በርካታ የቱርክሜን ቡድኖችን የሰልጁቅ መሪ ከነበረው ከቀዳማዊ አልአዲን ካይኩባድ ጋር በመሆን ከአጠገቡ አሰልፎ ከቢዛንታይኖች ጋር በመዋጋት አሰልፏል። አልአዲን ለስደት ከተደረገ በኋላ የሰልጁቅ መንግስት ያለ መሪ ቀረ። በ1299 ኦስማን ጋዚ የሰልጁቅ ግዛቶችን በአገዛዙ ስር ዳግም ካጣመራቸው በኋላ የኦቶማን መንግስት ለተባለው ሀገረ መንግስቱ መሰረት ጣለ። የወረሳቸውንና በወታደራዊና በዲፕሎማሲያዊ መንገድ የያዛቸውን ግዛቶች አንድ በማድረግ ረገድ ስኬታማ ነበር። ግዛቱም ከርሱ በኋላ የመጡት ተከታዮቹ የተቀናጇቸውን በርካታ ድሎች ተከትሎ የግዛቱን መጠን በሰሜን አውሮፓ እስከ ባልካን፣ ወደ ሰሜን አፍሪካ ግብጽ እና ወደ ምዕራብ ኮንስታንቲኖፕል እንደዚሁም ወደ ምስራቅ ካውካሰስ ድረስ ማስፋፋት ችለዋል። ከወታደራዊ ዘመቻውን ባሻገር አዲስ መንግስት ለመመስረት አዳዲስ ወሳኔዎችን የማሳለፍ ኃላፊነቱም የርሱ ነበር። ከእነዚህም መሃል በሰልጁቅ ህግጋቶች ላይ የተመሰረቱ አዳዲስ ህጎችን ማስተዋወቅ፣ ግብሮችን ማሻሻል፣ የመጀመሪያውን የኦቶማኖች ሳንቲም መቅረጽና ሌሎች በርካታ ግኝቶች ይገኙበታል። የኦስማን የመጀመሪያ ሚስት የኦማር አብዱላ አዚዝ ባይ ልጅ የሆነችው መልሁን ሀቱን ስትሆን፣ ሁለተኛ ሚስቱ ደግሞ የሼህ አደባሊ ልጅ ራቢአ ባላሃቱን ናት። ልጆቹም ፋጢማ፣ ኮበን ቤይ፣ አላዲን ፓሻ፣ መሊክ ቤይ፣ ብርሃን ቀዳማዊ፣ ፓዛርሉ ቤይ እና ሐሚድ ቤይ ናቸው። አንዳንድ ምንጮች እንደሚጠቅሱት ኦስማን የሞተው የቡርሳ ከተማ ከመውደቋ በፊት በተፈጥሯዊ መንስኤ በቡርሳ ዘመቻ ወቅት ነበር ይላሉ። ነገር ግን ይህን የሚደግፍ ተጨባጭ ማስረጃ አልተገኘም። አንዳንድ ምንጮች በህይወት እያለ የቡርሳን ድል መደረግ ሰምቶ ነው የሞተው ሲሉ፣ ሌሎች ደግሞ የአልጋ ቁራኛ ሆኖ ነበር በማለት ይገልጻሉ። በቡርሳ ከተማ በኦቶማኖች በይሊክ በ1323 ወይም በ1324 እንዳለፈ ይገመታል። የተቀበረውም ቡርሳ ውስጥ ነበር። የኦቶማን ሱልጣኖች የንግስና ስርዓታቸው የሚከናወነው ሁልጊዜም የሀገሪቷ ሀያል ሰይፍ ተደርጎ የሚወሰደውን የኦስማን ሰይፍ በማካተት ነው። ኦስማን የመሪነቱን ሚና ወይም በይ የሚለውን ማዕረግ አባቱ ከሞተ በ1280 ዓመተ ልደት አካባቢ እንደተረከበ ይገመታል። ቀደም ብሎ ባደረጋቸው ጥረቶች ላይ የተረጋገጠ መረጃ እጥረት አለ። በኦስማን ህይወት ውስጥ የተከናወነ የመጀመሪያው ትልቅ ቦታ የሚስተጠው ክፍተት በሐምሌ 27 1302 ዓመተ ልደት የኦቶማን ሰራዊቶች በኦስማን እየተመሩ በጆርጅ ሙዛሎን የሚመራውን የቢዛንታይን ሰራዊት ባፊየስ ጦርነት ላይ ድባቅ የመቱበት ተጠቃሽ ነው። የኮንስታንቲኖፕሎች በቢታንያ ላይ ያላቸውን ሉዓላዊነት ማጣት ኦቶማኖች ቀጠናውን እንዲይዙ አስችሏቸዋል። ይህ ጦርነት በመቆርቆር ላይ ላለው የኦቶማኖች ስርወ መንግስት እንደ ወሳኝ ስኬት ተደርጎ
ሰፊ ይታያል። ይህን ድል ይዞ ኦስማን ቀደም ብለው በቢዛንታይኖች ስር በነበሩ አውራጃዎች ላይ ሰራዊቱን ማጠናከር ጀመረ። ኦስማን ግዛቱን ለማስፋፋት ጎረቤቱ ከሆኑት ሀያል ቱርኮች ጋር ከመዋጋት ይልቅ ቢዛንታይኖች ላይ ያተኮረ ይመስላል። ኦስማን እነዚህን ድሎች ለመቀናጀት የበቃው በወታደራዊ ዘመቻዎችና በዲፕሎማሲያዊ ስኬቶቹ ነበር። እንደ ትዳርና የንብረት ልውውጦች ያሉ ክንውኖችን በመከወን የኦስማን የመጀመሪያው ወሳኝ ስኬት የመጣው የሰልጁቅ መንግስት ከወደቀ በኋላ ነበር። በዚህም የካራቼሄ ሻርንና የኢስኪሼርን ቤተ ግንቦች ለመቆጣጠር በቅቷል። የመጨረሻው የኒሽሄርን ድል ያደረገበት ዘመቻው ከተማዋን የኦቶማኖች መናገሻ ከተማ እንድትሆን ያስቻለ ደረጃ ላይ ያደረሰ ነበር። ቀስ በቀስ ቢዛንታይኖች በመጨመር ላይ ባለው የኦስማን ተጽዕኖ ተደናግጠው የአናቶሊያን ግዛት ለቀው ውጣት ጀመሩ። ጦር አዛዦቹ ጥረት ተጨምሮበት ኦስማን ግዛቱን የበለጠ ማስፋፋት ቻለ። የኦስማን የመጨረሻ ወታደራዊ ዘመቻ የቡርሳ ወረራ ነበር። ምንም እንኳን እርሱ በዚህ ጦርነት ላይ በሰፊው ባይሳተፍም ግዛቲቱ ግን በሚያዝያ 6 1326 ዓመተ ልደት በኦቶማኖች እጅ ወደቀች። ይህ ውጊያ ከ1317 ወይም ከ1320 ጀምሮ ሲተናወን የነበረና ቢዛንታይኖችንና የኦቶማን ቤይሊክን ያሳተፈ ነበር። ኦርሃን የኦስማን ልጅና ተተኪ የከተማዋን መውደቅ ተከትሎ የኦቶማን መንግስት የመጀመሪያዋ ዋና ከተማ አደረጋት። የኦቶማን ስነ ጽሑፍ ጸሐፊዎች ከፍቅር አንጻር ያለውን ሕይወቱን ለምሳሌ ቆንጆዋን ማሉን ኻቱንንና ባላ ኻቱንን ሲከተል ስለነበረው ክስተት በዝርዝር ያነሳሉ። ኦስማን ስላየው ራእይ ለሼህ ኤደባሊ በነገራቸው ጊዜ ኤደባሊም እንዲህ ብለውት ነበር፣ አላህ ዙፋኑን ለእርሱና ለልጆቹ እንደሰጣቸው የእርሳቸው ልጅም አንድ ቀን ኦስማንን እንደምታገባ ነግረውት ነበር። የኦስማን ጋዚ አስተምህሮቶች ተጽዕኖ ለበርካታ ምዕተ ዓመታቶች ያህል ይዘልቃል። የኦቶማን መንግስት ምስረታ፣ የኦቶማኖች የስነ ህንፃ እድገት፣ የኦቶማኖች ስነ ጽሑፍ ከፍታ በህይወቱ ካሳካቸው ዋና ዋና ስኬቶች መሃል ተጠቃሽ ናቸው። የዓለምን ስርዓት የኦቶማን ኢምፓየር የቀየረበት ጥቂት መንገዶችም እንግዲህ ይህን ያየነውን ይመስላል። ኦስማን በርካታ የቱርክ ጎሳዎችን አንድ አድርጎ ባይሰበስብ ኖሮ ዛሬ የኦቶማን ኢምፓየር የምንለው ግዛት ባልኖረ ነበር። የኦቶማን መንግስት ተጽዕኖ በመላው አውሮፓ፣ ኤስያ፣ አፍሪካ በማስፋፋት ብዙ የሚደናንቁ ትርፋቶችን ትቶ አልፏል። እንደዚሁም የአላህን ቃል ብዙ ዜጎችም እንዲያስፋፉት ለማድረግ በቅቷል።